Patatin hoy sume yikede. ሶፊያ ጉድ አፈላች። ነገ ጠዋት ኦርቶዶክስ እሆናለሁ ነጠላ ለብሳ መጥታለች። ሶፊያ ሽባባው ስለ ቁንጅናዋ ሚስጥር ተናግራለች። ይህን ይህን ብትመገቡ ቁንጅናችሁ ይጠበቃል ስትል ምክር ለግሳለች። ሶፊያ ሃይማኖት ለመቀየር አስበሻል ወይ ተብላ ተጠይቃ መልስ ሰጥታለች። ለሶፊያ ሽባባው ከኦርቶዶክስ ተዋህዶ ሃይማኖት ተከታዮች መልስ ተሰጥቷታል። መልሱ ምን ይላል? እንመለስበታለን። በዛሬው መሰናዷችን ከላይ የሰማችኋቸውን ጉዳዮች በስፋት ለመቃኘት እንሞክራለን። አብራችሁን ቆዩ። የፕሮቴስታንት ሃይማኖት ተከታይ የሆነችውና ወንጌላዊት አማኟ ሶፊያ ሽባባው ወደ ሚዲያው መድረክ በመምጣት ብዙ ውዝግቦችን እያስነሳች ትገኛለች። በሶፊያ ሰሞነኛ አቋም ምክንያት የፕሮቴስታንት ሃይማኖት ተከታዮችና የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች የራሳቸውን ሐሳብ እየሰጡበት እየተወያዩበት ይገኛሉ። ሶፊያ የኦርቶዶክስና የፕሮቴስታንት ሃይማኖት ተከታዮች ቀርቦ ካለመናገር ነው እንጂ ያን ያህል ልዩነት የላቸውም ብዬ አላምንም ማለቷ የብዙዎችን ቀልብ ስቧል። እንዴት ሁለቱን ሃይማኖቶች ተቀራራቢዎች ናቸው ትላለች የሚል ቅሬታም ተነስቶባታል። ለሶፊያ ሽባባው መልስ የሰጡት እማሆይ ዜና ማርያም በበኩላቸው በክርስቶስ አንድ ነን የሚሉ ሰዎች አንድ እንዳልሆንን ሊያውቁ ይገባል ብለዋል። እማሆይ ሐሳባቸውን ሲቀጥሉ በሁለቱ ሃይማኖቶች መካከል የሰማይና የምድር ያህል ልዩነት እንዳለ ሊረዱ ይገባል ሲሉ ተናግረዋል። በማኅበራዊ ትስስር ገጾች ላይ የተለያዩ አስተያየቶችን በመስጠት ብዙ ውዝግብ የምታስነሳው ሶፊያ አሁንም በማህበራዊ ሚዲያ ላይ የትኩረት ማዕከል ሆናለች። ሶፊያ በማህበራዊ ትስስር ገጾች ላይ የተለያዩ ሐሳቦችን ከሰጠች በኋላ ደግሞ ለምን ሰዎች እኔ ላይ ትኩረት ያደርጋሉ ስትል ወቀሳና ክስ አቅርባለች። ሶፊያ የሶሻል ሚዲያ ማዕከል የሆነችው በምትሰጠው አስተያየት፣ በምትናገረው ንግግር እንደሆነ ይታወቃል። ሆኖም ግን ብዙ ሐሳቦችን በንግግርም በጽሑፍም ከገለጸች በኋላ ለምን እኔን አጀንዳ አረጋችሁኝ ማለቷ ብዙዎችን እያስገረመ ያለ ጉዳይ ሆኗል። ብቻ ሶፊያ ሽባባው ነጠላዋን ለብሳ ለውይይት ወደ ቲክቶክ መንደር በመምጣት ብዙ አከራካሪ የሆኑ ሐሳቦችን አንስታለች። በዛሬው መሰናዳችንም እውነት ሶፊያ ኦርቶዶክስ ሆናለሁ ብላለች? ስለ ቅድስት ድንግል ማርያም ምን እያለች ነው? ሶፊያ ቁንጅና ሊጠበቅ የቻለው በምክንያት ነው እያለች ነው የሚሉ ጉዳዮችን በዛሬው መሰናዳችን የምንቃኝ ይሆናል። አብራችሁን ቆዩ። አንደኛ፣ ሶፊያ ስለ ቁንጅናዋ ሚስጥርና ስለ አመጋገብ ስነ ስርዓቷ ምን ትላለች? ሰው የሚመስለው የተመገበውን ነው የሚል የፈረንጆች አባባል አለ። የሰው ልጅ በአመጋገቡ ምክንያት ቁንጅናውን ያስጠብቃል፣ የወጣትነት ወኔ ያስጠብቃል፣ ከዛም አልፎ ጉልበቱን፣ ኃይሉን በአመጋገቡ ማስጠበቅ ይችላል፣ ጤናውንም በአመጋገቡ ምክንያት ማስጠበቅ ይችላል። ብዙዎች በተለይ ወጣቶች ስጋት የሆነባቸው እርጅና ነው። እድሜያቸው የገፋ ቢሆንም የወጣትነት ፊታቸው እንዲጠፋ አይፈልጉም። እርጅናን የሚያስፈሩ ወጣቶች ማድረግ ያለባቸው ትልቁ ጉዳይ የአመጋገብ ስነ ስርዓታቸው ውል ማስያዝና ማስተካከል ነው። በቅባትና በስብ የተጥለቀለቁ ምግቦችን መመገብ ፊትን ያስረጁ ይሆናል፣ ወጣትነትም ቶሎ እንዲጠፋ ያደርጋል። ከዚህም በተጨማሪ ሰውነታችንን እንዲቆጣ ያደርገዋል ይላሉ ጀስት ቴል ሚ ዋት ዩ ኤት የሚለው የመጽሐፍ ደራሲው በቱሌን ዩኒቨርሲቲ የሕክምና ትምህርት ቤት ረዳት ፕሮፌሰር የሆኑት ቲሞቲ ሃርላንድ። ከዚህም በተጨማሪ ፊታችን ያረጀ እንዲመስል የሚያደርገን በጣም ብዙ ስኳርና በፋብሪካ ሂደት ውስጥ ያለፈ ካርቦሃይድሬት ያላቸው ምግቦችን የምንጠቀም ከሆነ ነው። በፋብሪካ ሂደት የተሰሩ ምግቦች መመገብ ወይም ፕሮሰስድ ካርቦሃይድሬት ኤጂኢ አድቫንስድ ግላይኬሽን የተሰኘውን ጎጂ ንጥረ ነገር እንዲፈጥር ምክንያት ሆኗል። ይህ ንጥረ ነገር ለበርካታ ጎጂ በሽታዎች ያጋልጣል። በእነዚህ መካከል የልብና የስኳር በሽታ ዋናዎቹ ናቸው። ከዚህም በተጨማሪም በጅማቶችና በቆዳ ፋይበሮች ላይ ጉዳት ያደርሳሉ ይላሉ የካሊፎርኒያ የሕዝብ ጤና ማዕከል አማካሪ፣ የአሜሪካ
የሰነ ምግባር ማህበር ቃል አቀባይ የሆኑት አንድሪያ ጂያንኮሊ ጉጂ ተብለው የሚመደቡ ምግቦች መመገብ የሚያደርሰው ጉዳት በአካላዊ አቋማችን የተወሰነ አይደለም። እነዚህ ምግቦች አብዝቶ መመገብ የመቆጣትና የመጉረምረም ስሜት ይጨምራል። የደም ቆዳዎች ደም እንዲረጋባቸው ያደርጋል። ክብደትን እንደሚጨምር ምክንያት ይሆናሉ። ይህ ደግሞ ከጸጉራችን እስከ ጥፍራችን ድረስ ላለው ጤና መጥፎ ዜና ነው። በመሆኑም ፊታችን የወጣትነት እንዲመስል ከፈለግን ብዙ ነክ ምግቦችን አለመመገብ፣ የታሸጉ በፋብሪካ ያለፉ ምግቦችን አለመመገብ፣ የተጠበሰ ድንች አለመመገብ፣ አልኮል አለመጠጣት፣ በብዙ ነገር አለመበሳጨት፣ አለመናደድ፣ አትክልትና ፍራፍሬዎች ጥራጥሬዎችን ማብዛት፣ ለአብነት ያህል እንደ አጃ አይነት ምግቦችም መጠቀም፣ ስፖርት አዘውትሮ መስራት፣ ማር አዘውትሮ መጠቀም የመሳሰሉትን የአመጋገብ ስነ ስርዓቶች ቶሎ እንዳናረጅ ያግዙናል። ወደ ሶፊያ ምክር እንመለስ። ሶፊያ ሽባባው እድሜ እየገሰገሰ ቢሄድም ቁንጅና እስካሁን የቆየውና ፊቴ ሳይጨማደድ፣ ሳይኮማተር፣ ሳይገረጣ፣ ሳይሸበሸብ እዚህ ደረጃ የደረሰው ስጋ ነክ ነገር በጭራሽ ስለማልጠቀም ነው ብላለች። ወንጌላዊት ዘማሪ ሶፊያ የቁንጅና ሚስጥር አሳ ዘውትሬ በመጠቀሜ ነው ብላለች። በቤቴ ውስጥ አሳ አይጠፋም ያለችው ሶፊያ ሽባባው አሳ ማብዛት ለፊት ቁንጅና ጥሩ ይመስለኛል ብላለች። ሶፊያ ሽባባው ከአሳ በተጨማሪ አትክልትና ፍራፍሬ እጠቀማለሁ ብላለች። አሳና አትክልትና ፍራፍሬ በመጠቀሜ ቁንጅናዬ ሳይደበዝዝ እስካሁን አብሮኝ ቆይቷል ብላለች። በእርግጥም ይሄ አሳና አትክልት ፍራፍሬ መጠቀሟ ለሶፊያ የጠቀማት ይመስላል። ብዙዎች የእሷን እኩዮች ወደ እርጅናው ዓለም ሰተት ብለው ሲገቡ፣ እሷ ግን እድሜዋ ቢገፋም ፊቷ ግን ወጥ ይመስላል። ለውበቷና ለአመጋገቧ ጥንቃቄ የምታበዛው ሶፊያ ዳቦ እንኳን የምመገብ ሰው አይደለውም ስትል ተናግራለች። ስኳር የሚበዛባቸው ነገሮች በተለይ ሻይና የመሳሰሉትን ነገር አልጠቀምም ስትል ተናግራለች። ዘማሪት ሶፊያ ክትፎና ስጋንም እንደማልጠቀም ይታወቅልኝ ብላለች። በአሳና በአትክልት ፍራፍሬ ቁንጅናዬን አስጠብቅ ያለው ፊት ያረጀ እንዳይመስል አድርግ ያለው ያለችው ሶፊያ ሽባባው ለፊት ቁንጅና ውስጣዊ ውበት ወይም አስተሳሰብ አስተዋጽኦ ይኖረዋል ብዬ እገምታለሁ ስትል ተናግራለች። ቁንጅናዋን በአመጋገቧ የምትጠቀመው ሶፊያ ሽባባው እኔ ራሴ የፈጠርኩት አይደለውም፣ ውበት የጌታ ነው ስትል ተናግራለች። የሶፊያ ሰሞነኛ የሃይማኖት ጉዳዮች። ሶፊያ ሽባባው በማርያም አማላጅነት ታምኛለሽ ወይ ተብላ ተጠይቃ ነበር። እርሷም በማርያም አማላጅነት በፍጹም አላምንም ካለች በኋላ ማርያም አማላጅ ናት ማለት ደግሞ ማርያምን መጥላት አይደለም ብላለች። ማርያምን በጣም ወዳታለሁ ብላለች። እኔ የዳንኩት በመድኃኔዓለም ነው ብዬ አምናለሁ ያለችው ሶፊያ ለቅድስት ድንግል ማርያም ልዩ ክብር አለኝ ብላለች። ነገር ግን አማላጅ ናት ብዬ አላምንም፣ የክርስቶስን ድርሻ ትወስደዋለች ብለን ስለምንሰጋ ብላለች። ሶፊያ ሽባባው በአንድ መድረክ ላይ በአንድ ጉዳዮች ጥሩ ምላሽ ካገኘው ነገ ጠዋት ኦርቶዶክስ ሆናለሁ ስትል ትናገራለች። ሶፊያ ይህንን በማለቷ በርካታ ምዕመናን የሶፊያ ሃይማኖቷን ለመቀየር አስባለች ሲሉ ተናግሯል። ኦርቶዶክሶችን መጠየቅ የምፈልገው ጥያቄ አለኝ በማለት ለኦርቶዶክስ ሃይማኖት አባቶች የተለያዩ ጥያቄዎችን ማንሳት እንደምትፈልግም በመናገሯ ምክንያት ሶፊያ ወደ ቀድሞ ሃይማኖቷ ለመመለስ መሃል መንገድ ላይ ደርሳለች የሚል ወሬ በስፋት ሲራገብ ነበር። ይሁን እንጂ ሶፊያ ሽባባው እኔ በፕሮቴስታንት ሃይማኖት ውስጥ ያለሁኝ ነኝ፣ ሃይማኖቴን አልቀየርኩም ስትል አስረድታለች። ማርያምን አማላጅ ማድረግ የክርስቶስን አዳኝነት ልትወስደው ትችላለች ያለችው ሶፊያ የክርስቶስ አዳኝነት አምላክነት ትጋርደዋለች የሚል አስተሳሰብ በእኛ በፕሮቴስታንቶች ተከታዮች ዘንድ አለ ብላ ተናግራለች። ኢየሱስ ክርስቶስ በምድር በነበረበት ሰዓት ማርያምን በማጸናት ማርያም እጅግ ደግ በመሆኗ ኢየሱስን አገናኝኝ ብላ ታገናኘኝ ነበር ስትል ተናግራለች። ለማርያም ልዩ ክብር ልዩ መውደድ እንዳለ እወቁልኝ ያለችው ሶፊያ አማላጅ እንዳልሆነች ከተናገረች በኋላ መዳን በኢየሱስ ብቻ እንደሆነ አምናለሁ ስትል ተናግራለች። ሶፊያ ኢየሱስ ጌታ ነው የምለው ጌትነቱን የማያውቅ ብዙ ሰው ስላለ ለማሳወቅ ሳይሆን ጌትነቱን ስናውጅ ፈውስና በረከት ነፃነት ስለሚለቀቅልን ነው ስትል ተናግራለች። ለሶፊያ ሰሞነኛ ንግግር እማሆይ ዜና ማርያም ምላሽ ሰጥተዋል። እማሆይ በምላሻቸው የሶፊያ ሽባባው ንግግር መጽሐፍ ቅዱስን በደንብ ለማንበብ ሰነፍ ኦርቶዶክስን ማታለል ይሆናል ሲሉ ተናግረዋል። እማሆይ ዜና ማርያም በክርስቶስ አንድ ነን የሚሉ ሰዎች አንድ እንዳልሆኑ እንዲያውቁ መናገር እፈልጋለሁ ሲሉ ተናግረዋል። እማሆይ ዜና ማርያም
እኛ የክርስቶስ ልጅ ነን ብለን ስለምናስብ ተጠምቀን ክርስቲያን ሆነናል። ሳንጠመቅ የክርስቶስ ልጅ ነን ማለት አይቻልም ሲሉ ተናግረዋል። በጥምቀት ከማያምኑ ሰዎች ጋር እንዴት ነው በክርስቶስ አንድ ነን ልንል የምንችለው? አንድ አይደለንም፣ ይህ ሊታወቅ ይገባል ሲሉ ተናግረዋል። አንድ አባት ልጁ ልጅ እንዲባልለት ከተፈለገ የመጀመሪያ መወለድ አለበት ያሉ ማሆይ ክርስቲያንም የመጀመሪያ ክርስቲያን ለመባል መጠመቅ አለበት ሲሉ ተናግረዋል። በፕሮቴስታንት አማኞች ዘንድ መልአክን እንደምናመልክ አድርገው የሚናገሩት ንግግር ልክ አይደለም ያሉት ማሆይ እኛ ኦርቶዶክሶች ለቅዱስ ገብርኤል ወይም ለቅዱስ ሚካኤል በንሰግድ መልአኮችን አመለክን ማለት አይደለም፣ እኛ የምናመልከው እግዚአብሔርን ነው ሲሉ ተናግረዋል። ከመጀመሪያው መልአኮች አምላክ እንዳልሆኑ እንረዳለን ሲሉ ተናግረዋል። ሶፊያ ዓለምን ውዝግብ ሊፈጥሩ የሚችሉ አሻሚ ጉዳዮች በማንሳት የሰዎችን ትኩረት ለመሳብ ትሞክራለች የሚሉ ጥያቄና ወቀሳ ቀርቦባታል። ለዚህ ምላሽ ሰጣለች። እኔ ትኩረት ለመሳብ አልሞከርኩም ስትል አስተባብላለች። በመልሷም እንዲህ ስትል ተናግራለች። አንዳንድ ወንድሞች ከኦርቶዶክሳውያን ጋር በነገረ ድህነት ዙሪያ በተደረገው ውይይት ትምህርቱም ርዕሱም አድርገው በየሚዲያው መነጋገር ሲገባቸው ከተቃወሙም ከደገፉም ትምህርቱን መቃወም ወይም መደገፍ ሲገባቸው አንድን ግለሰብ ርዕስ በማድረግ ትኩረት ለመሳብ መሞከር ተገቢ አይደለም። ስለ ሶፊያ ማውራት የሶፊያን ቪዲዮ ፎቶ እየቆራረጡ ስለ ሶፊያ የቲክቶክ አጠቃቀም ችሎታ ትንተና መስጠት ለተመልካቾች የሚጨምረው አንዳች መልካም ቁም ነገር የለም። መነጋገሪያ ርዕስ ሊሆን የሚገባው ያነሳናቸው አስተምህሮቶች ነበሩ። እኛ የተወያየነው ስለ ነገረ ድህነት ነው። ሰው እንዲወያይ ርዕስ አድርጎ እየተነጋገረ ሐሳቦችን እያፋጨ እውነት ወደ ማወቅ እንዲመጣ እንጂ ቪዲዮና ፎቶዎችን እየለጠፉ ትኩረት ወደ እኛ ማድረግ እጅግ ነውርና ስራ ፈትነት ነው በማለት ሶፊያ ቁጣዋን ጭምር ገልጻለች። በሰሞነኛ የሶፊያ ሽባባው አቋም ምን ትላላችሁ? ሐሳብ አስተያየታችሁን በጨዋነት መንፈስ ስጡባት። ቻናላችንን ላይክ፣ ሰብስክራይብ በማድረግ ሌሎች አስደናቂ መረጃዎችን ታገኙበታላችሁ። ቸርን ሰንብት። ሰናይ ጊዜን ተመኘን።